زاري مسابكة ويسبكة تيرس تازول لحال من؟ لما؟ ما أني أززو؟ أجبجب أنا كيدا كبرسد كلا كما يزو كما يكالكال كما نكوت عالم يهون أنا كير تازول لحال إن قال هلا چين منا قال كيتا قل لنيت نتنا قرأي أون إن دام بسان وستي يزل لليال لمن دام يزل تاقا لحش أوردي كارسة تونيال ما؟ ማሸነፍ ትፈልጋላችሁ? ቃላት እንታችሁ ውስጥ ይግባ። አሜን። የድርሰው መሆን ትፈልጋላችሁ? የእግዚአብሔር ቃል ሁለንተናችሁ ነው ይውረስ። አሜን። የሆነ ቦታ ላይ አቅማታችሁ ላለመውደቅ ትፈልጋላችሁ? የእግዚአብሔር ቃል ኃይል ሆኖ ህይወታችሁ ላይ ይከለጥ። አሜን። ታዞልናል ታዞልሻል። ሁላችንም የምናቀው ነው እግዚአብሔርን ቃል አንደኛ ነገስት ምዕራፍ 17 ቁጥር 2 ገጽ 291 እናንብብ እንዲላል የእግዚአብሔርም ቃል እንዲህ ሲል ለርሱ በቃ ዛሬ የሆነ ነገር ሰካይ ሳይቀድም ቃል ቀድሞልሃል ምን የማ ቃል ስለዚህ ሰምተህ መጣውን ቃል በዚህ ቃል ሽሬልሃለሁ አይሆንም አይሳካም ያለው ቃል ሁሉ በዚህ ከልብጨልሃል ቀኝ ገፋርግና ቃሉ የእግዚአብሔር ነው በሉሴ ስለዚህ ዛሬ በህይወቴ ላይ በትዳሬ ላይ በጤናዬ ላይ ትዕዛዝ አውጥቷል ይሁንልህ ብያ አሜን የእግዚአብሔር ቃል እንዲህ ሲል መጣለት የእግዚአብሔር ቃል ማይሻር ቃል መጣለት ከዛ እንደዚህ ይላል ከዚህ ተነስተ ወደ ምስራቅ ሂድ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ ከወንዙም ትጠጣለህ ቁራዎችን በዚያ ይመግቡ ዘንድ በቃ ይሄ ሆኖልሃል የማይከፈት እጅ ይከፈትልሃል አይንህን ሊያያል ወደደ ጠርቶ ያከብርሃል መልእክቱ ነው አሜን በላይ የሆነ ሰው ግን ዛሬ ትዕዛዝ ወጥቶለታል አትጠራጠር በሽታ ይነሳል አትጠራጠር ዝግ ነገር ይከፈታል አትጠራጠር አንገት መድፋት አይሆንም እግዚአብሔር ትዕዛዝ አውጥቶልሃል እግዚአብሔር አምላኩ የሆነ ህዝብ አለ እዚህ ቤት ከፍ ያርግና አመሰግናለሁ ይበሉስ ዛሬ በሉሲ ይህ ቀን የመታሰቢያ ቀን ስለሆነ አመሰግናለሁ ትዕዛዝ ወጥቶልሃል ቁጥር 2 የእግዚአብሔርም ቃል እንዲህ ሲል መጣለት ከዚህ ተነሰ ወደ ምስራቅ ሂድ በዮርዳኖስም ትይዩ ባለችው በኮራፈፋ ውስጥ ተሸሸግ ከወንዞችም ትጠጣለህ ቁራዎችን በዚያ ይመግቡ ዘንድ ረሃብ ሳይሆን ይመግቡ ዘንድ ትላንት ስትከለከል የነበረው ነገር ትዕዛዝ ወጥቶበታል አንዳንዱ በግዱ መቶ ያስረከባሃል አንዳንዱ እየተናደደ መቶ ይያውል ይልሃል አመላላ ይሁንለት እንዲታዘዝላችሁ የምትፈልጉት ነገር አለ እጃችሁ እንዲገባ ቤታችሁ እንዲመጣ እውነቴ የመልክት የኔ መልክት ነው ጤናዬ ላይ ትዳሬ ላይ ልጆቼ ላይ ስራዬ ላይ ሚል ሰው አለ ወይ መልክት አለኝ ዛሬ ታዞልሻል መልክት አለኝ ዛሬ ታዞልሃል ዛሬ የማይከለከል ሰው አለ ዛሬ ያለቀለ ሰው አለ
كفار جوجاتشو سلطان النتاتشو تصلي عن كجابر سنت يهونا نقدر نميك أبر سوهونا تشو لو لا دقيقة تصلي ولا سوس دقيقة ولا سوي تصلي أنا من مساتنا قريلا ما دلوا نقريلا أما نقدر نتناكر كون نقدر جابر يادر كلها أمنا شاور كتاوي إيه نقدر بقى مك أبر فلكيال إيه نقدر بقى يرينا وساري إيه بقى مكتلو تاساس ورلاي إجزابر هو إني أنتن يمسكانا بروغراميشي كبزواج كار الدبابة إليك أمي ناكر علم إيه نقدر ساري يلكك إيه ساري إني بيت يمتا إني زر لا يمتا ترى واندمي تريويتي إجزابر بقى مر ساري يساتشان رقامي والناس رقامي يوارد نبزو زمن آسي كالكر سياس لكل سينا برابافت مويدفا زاري عربي مي بالبك أن انكواترو ور انكواترو سامنتات انكواترو عمتات انكواترو يمتا يمي كتابت كان يهون ياس لكس يمي كتابت كان يهون يانكراتت يمي كتابت كان يهون يا ورد أنا ميكات على بتكان يها دمني أزبا شتاي متى أتنتني أزبا شتاي متى يا مسك أكلا يانكرات تاي ورد أبيت يسوع زاري أتترتر شرطنا شو متي هنا إخيار كقعد أكلا يهونا نقدر يشر اللحن كمسرابيت يشر اللحن كدين النتلا يشر اللحن أتامي أمبلاي بقيتا متنور بسفر مندر يشرلحال موارتنيا زاري يشارال رقامي زاري يشارال بكفاتي وطا زاري يشارال يهونا سو مندر زاري مزناتي جمرال يهونا سو مهاتياتي اكوا في منتايا جيتا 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 وي ودهالو يكا ساشو تشاكين دو ساشو يكدك يزو يهوتو عروغي اجندا تولا تولا يوتك كفوش أسجنك وشاشن يمتا أمين لا يمتا لت كفوش منوسي أسجنك وشاش زاري بلو يودكو يانتا ملك تنوية يانتا ملك تنوية ألو كفوش ألو أسجنك وش ديتا يتناقرين وتوار دوال تمتوال لا ينسو ترق دوال إجي أمرين دي يالين واتو كفات يوضو كان أجندة جوي تاسرا بلماش جنك يوضو كان أجندة جوي تاسرا أنت لا تنك ملاك تالك أي قبالا كدير أمامي أمبالي بغيتا يهونا سو بيت زاري نتايوتان يهونا سو هوا زاري نتايوتان يهونا سو أقل قلو زاري نتايوتان كموارتين نتايوتان كرقامي وش نتايوتان ككفو وش نتايوتان إيدان لو ستل يكالا كالا تكبرا الرمدان لو ستل يشمد مدى تكبرا إسران لو ستل يسكا تكبرا إنا يكبر سنسرافة سميني بطاوت أمين لالا بشتاو يكبر أمين لالا برون يسكا يكبر أمين لالا لجوتون ينكا يكبر أمين لالا تجارون ينكا يكبر يهون اللبا يسوس እግዚአብሔር እንደዚህ ብሎኛል ከብረዋለሁ እና ደህን እኮ ነው ምነግራ አሁን ይሄን የሰማችሁ ሰዎች አንዳንድ ችግሮቻችሁን እንደ ተረታውሩታላችሁ ቀብረ ቀባብረ የቀብር ስነ ስርዓት ፈጽመን እየመጣሁት አሜን የተከተለ ሁሉ ተቀበረ አሜን እየሳቀ ጉርጓድ የቆፈረ ተቀበረ አሜን አቶ አመን በላይ በገልታ ደና አደርኩ ያለ ያስሞረተ ተቀበረ ትዳርን ያዘ ተቀበረ ቢዝነስን ያዘ ተቀበረ ጉልበትን ያዘ ተቀበረ ራይን ያዘ ተቀበረ ባዶ ያደረገ ተቀበረ ቃል ስትናገር የሞተ ይነሳ የጎበጠ ቀና ይበል ግራ ያጋባ ሁሉ ይመታ ኢየሱስን የሚያከብረው የመንፈስ ኃይል በመካከላችን ይከለጥ የሆነ ያለው ሊሆን ያለው ሁሉ ኢየሱስን ያሳይ አጨብጨባችሁ ክብር ሰጣችሁ ተቀመጡ ታዞን ለሃል አሜን ቆላይ ሰማቹዋል ቀኛቹ ከፋርጉና ተዛዝ ወጥቶልኛል በሉሲ ኤልያስ በነበረበት ዘመን ከባድ የሆነ ዘመን እግዚአብሔር ለኤልያስ ወዳጁ የሆነበት ዘመን ምድር ላይ ግን ደሳስ የማይሉ ከባባድ የሆኑ ነገሮች እየሆኑ ያሉበት አስቸጋሪ ወቅት ላይ አንዱ ኤልያስ ከእግዚአብሔር ጋር ተስማማና በረሃቡ ዘመን ረሃብ ከዘራቹ ላይ ይመታ አሜን
ناسماين كقلف بحالا زناب ما يستبت هلو نقر درك سات راج بالبك جزيلاي اكزيابيرنا إلياس تسمامو زاري أنتنا اكزيابير متسمامو بتسات يقبابيت ما ناما اكزيابير اندازيالة تانس يكزيابير قال يكزيابير قال برسي يقدم لك تانس هيد عزيزي الله الله أنت اندليل وشو سلايد الله كانت اقار قداي سلالين أنت اني مسوار مدبك سلامتشل برحاب اندات تالك لانت من عرقي الله الله عزيزي الله الله እኔ በጣም የሚገርማችሁ ነገር እግዚአብሔር ርግምን ቢያዝ ኖሮ ምንም አይመስለኝም ነበር የታዘዘው ማን ነው ታዘውልሃል አሜን ቁራና ስጋ ይሞታሉ እንጂ አይላዩ ቁራ ስጋን አምጥቶ ይሰጣል ማለት አይቻልም መንታፊ ነው ቁራ ነጣቂ ነው ቁራ አያሳልፍም ቁራ ራስ ወዳድ ነው ቁራ ምን ተፍ አርጎ ነው ህልም የሚለው ማ ቁራ እግዚአብሔር ደሞ ሲያዝማንን ያዘዘው በቃ ዛሬ እንዲሆንልሃል መቼም አላረግም መቼም አልሰጥም መቼም አልፈቅድልም ያሉ ትላንት ያስለቀሱ ትላንት አይነን እንዳላ ያሉ ጣርተው ይሰጠዋል ትዛዝ ወጥቶልሻል አራሜን በላይ በጌታ ጥዋትና ማታ መቼና መቼ ያለ ፍላጎቶቻችሁ ዘመናችሁን የበሉ ሁሉ ዛሬ ይራገፉ አዝጀለሃለሁ ባይዘዌ የሚፈጸም ተዛዝ አለ የማይፈጸም ተዛዝ አለ የሚፈተሽ ተዛዝ አለ የማይፈተሽ ተዛዝ አለ አድርገው ተብሎ ከበላይ አካል ከመጣ እታች ያለው ግዴታውን ያደርጋል ዋና ደብዳቤው የመጣበትን ተዛዙ የወጣበትን ቦታ ነው ሰው የሚያየው ቆይ ቆይ እስኪ ከማን ነው የመጣው ነው የሚባለው መጀመሪያ ከላ ላኪው ማን ነው ማህተሙን ያሳረፈው ማን ነው ተብሎ ደብዳቤም ይሁን ምንም ይሁን ቀድሚያ ላይ የሚታየው ምኑ ነው ላኪው ነው የሚታየው እናት ሸት አው የት መስራብን ሰሩ ሰዎች ታቃላችሁ እንግዲህ አንዳንድ ደብዳቤዎች ገና እጅ ላይ ሳይገባ ቫይብሬት እንድታደርግ የሚያደርጉ ምኖች አሉ እነሱ ደብዳቤዎች ካንተ አቅም በላይ የሆነ ግዴታ ያለባቸው አስገዳጅ ሆኖ ምን ያለባቸው ተዛዝ ያለባቸው ሲሆኑ ክራ ተገባለ ኮንፊውዝድ ትሆናለ መውጫ ታስባለ አንዳሩ ደሞ ስታይ አይ ምናም በለ ብቻ እንደየ ምኑ እንደየ ተዛዙ ዛሬ ግን መልክቷለኝ ከሰራዊት ጌታ ከእግዚአብሔር ዘንድ ከማይከለከል ከእግዚአብሔር ዘንድ ተዛዝ ወጥልሻል ስለ ጤንነት ተዛዝ ወጥልሻል ስለት ብስራ ተዛዝ ወጥልሻል ስለ የትኛውም ነገሮች ተዛዝ ወጥቷል ቀይ ገፋር ገና ተዛዝ ወጥልኛል በለኛ ራሱ እግዚአብሔር ለኤልያስ መጣና ተነስ ሂድ ተሸሸክ አዝጀልሃለሁ ኢየሱስ ስም ይሁንልህ አሜን እንደው የእግዚአብሔርን ድምጽ ሳትሰማ እግዚአብሔር የሚለውን አጀንዳ ሳትታይ ሞት ወደ ዘመናይ ይምጣ አሜን ከጤለም አሜን በለኝ በጌታ አንድ ቀንም ቢሆን ያለህን አድርገ ምታልፈበት ጸጋ ይስጠክ አሜን መጣ ከእግዚአብሔር ዘንድ ቃል ምን ይያለ ኤልያስ ወይ ተነስ ሂድ ወዴት ወደ ኮራፈፋት ምን በል ተሸሸክ ከዚያስ አዝጀልሃለሁ ተሸሸክ ከዚያስ በቃ የኔ ነገር መጨረሻ ነው በቃ ይሄው ተሰብስቤ ቁጭ አልኩ ሁሉ ነገር ተዘጋግቶብኛል ያላችሁ ተዛዝ ወጥቶላችኋል እግዚአብሔር ዛሬ ተዛዝ አውጥቶልሻል እግዚአብሔር ዛሬ ተዛዝ አውጥቶልሃል እምቢ ያለ ነገር በፊቱ አይኖርም እማይዘረጉጆች መዘርጋት ይጀምራል እማይፈልጓችሁ ሰዎች አሁን መፈለግ ይጀምራል ዝናብ በምድር ላይ እስኪመጣ ድረስ አለ እግዚአብሔር ካንተ ጋር ምን አለኝ ጉዳይ አለኝ አለ እግዚአብሔር ግን አዝጀልሃለሁ ማንን ቁራ ባይዘወይ አመጸኛ ነው በኖህ ዘመን ምድር ላይ ያለውን ነገር ቼክ እንዲያደርግ መጀመሪያ ጊዜ ኖህ የላከው ማንን ነው ተመለሰ ነው የሚለው በቃ አሁን ኮብላዩ ከሰፈር ከመንደር ላይ ያንተን ነገር እንቢ ብሎ ሲከለክል የነበረ አዙሮ ያመጣዋል እህልም መብሎም ይጠፋ ነው ቁራ አልተመለሰም ነው የሚለው እማይታዘዝ ነው ሂድና ነው አረ የሚለው ሂድና ቼካር ጎሎ እንደሆነ ምኑ ውሃው ብሎ ከላካቸው እንሰሶች መካከል አውላ አውራ ፋቶች መካከል ማንን ይላከው ተመለሰ ነው የሚለው በዛው ምን አለ ቁራ ማለት እንደዛ አይነን ተባርኮ በዛ ይጣፋ አብሮ ካንዲ ሆነ ነው በዛ ይጣፋ እንደሆነ በዛው ይጣፋ አሁን እየፈለገ ወዳንተ ይመጣል ቁራ ራስ ወዳድ ነው መንታፊ ነው ቁራ ምንተፍ ምንተፍ
ንጠቃ ነው የሚያደርግ አንተ ሲነጥቀይ ሲመነጥፈ ግራስ ያጋባክ የነበረ ጉሮሮ ታይዞበታል አዝጀዋለሁ አለ ማንን ያዘዘው ይሄና መጸኛውን ያዘዘው እግዚአብሔር እግዚአብሔር ካዘዘ ማንም ቢልል ማንም ቢልል አንዳንድ ጉዳይ እንቢ ካለክ ከሰው ጋር አትሟገት እግዚአብሔር ምስክር አትሟገት ከሰው ጋር አንዴ ትሄዳለህ ደናፊተ ሳይቶ ስደግምበት ከተቆሳተረ ጨምራስ ትሄድ የሉም ካስባለ ዳግም ወደዛ ቢሮ አትሂድ እንዴ ባርከክበል አንዴ ስትሄድ መልእክት ነው በደም ስማይ በጌታ እግዚአብሔርው ለአንዳንዶቻችሁ አለቃ ይሆንም ብላችሁ በአመታቶች የዘጋችሁበትን ፋይል አዲስ አርጎ እየሰራ ነው ያለው አይሆንም ብለ የዘጋው ነገር አማኑኤል ያንቀሳቀሰው ነው ታዞልሻል የመጀመሪያ ጊዜ ትሄዳለህ ብዙ ሆኖ ያወራህ ደግመ ስትሄድ እየተቆጣም እየተበሳጨም አስሬ እየተነሳሳም ሊያወራክ ይችላል ሶስተኛ ስትሄድ ይያለ የሉም ካስባለ ማንንም ሰው እ እንዲህ ሳወራ ቢሮ ብቻ እንዳታስ ወዳጄ ነው ወዳልከውም ሰው ጓዳው ጓዳዬ ነው ቤቱ ቤቴ ነው ወዳልከውም ሰው ይያለ ገና በር ላይ በራሲ ሰው የሉም በልጅ ካስባለ እንዳትሄድ ዳግም በርከከበ የጻድቅ ሰው ጸሎት በሥራው እጅግ ኃይልን ታደርጋለች አንዱ ኤልያስ እንደኛ ምንድነው ይላል ሰው ሰማይን መዝጋት ከቻለ ሰማይን መክፈት ከቻለ ዛሬም እግዚአብሔር በዙፋኑ ላይ አለ አሜን በርከከ ማለት ይሄውን ቢያለው ሰውዬ እያለ የለም ያስባለው መኳተን ይጀምራል አንተን ፍለጋ ተሳስ ስለወጣበት አሜን ስለዚህ ዛሬ መልእክት አለኝ ታዞልሻል ሁነቴ የመልክት የኔ መልክት ነው እግዚአብሔር እየተናገረኝ ነው የሚል ሰው ካለ እጁን ያሳየኝ እስቲ እግዚአብሔር ትዕዛዝ እንዲያወጣልኝ የምፈልገው ጉዳይ አለ የሚል ሰው መልክት አለኝ ዛሬ እግዚአብሔር ተናግሮኛል አዲስ ነገር ወደ ቤታችሁ ገባ አትጠራጠሩ ቅዱሳን መንታፊውን ከልካዩን ደባቂውን ራስ ወዳቱን ከዛስ እየተናደደም እኔ በጣም ይገርመኝ ነገር ኤልያስና ቁረው በምን አይነት ቋንቋ እንደተግባቡ ነው ያልገባኝ ተሸሸግ ብሎ ተሸሽጓል እየመጣ በምን ማማረኛ ያውሩ በምን ያውሩ አላቅ ኤልዬ ብሎት ይሁን አላቅ አቆላምቶ ጠርቶ ማያቁሉ አሁን ማቆላመጥ ይጀምራል ያው የማገለግለው ጌታ ኢየሱስ መስከረ ብዙዎቻችሁ የእግዚአብሔር የሚታይ ነገር ወደ ቤታችሁ ገባ ዛሬ መጨረሻ ይሆናል የሆነ ነገር ግን ዛሬ መጨረሻ ይሆናል የሆነ ነገር ግን ዛሬ ማብቂያው ይሆናል የሆነ ሰው የሆነ ነገር ግን ዛሬ ከቤቱ ላይ ይነሳል የሆነ ሰው ቤቱ ውስጥ የእግዚአብሔር ምስጋና ይገባል ይሁዳ ይመጣል ቤት ለክ በሰዓቱ ሰዓት ሳይሳል ማና ዞታልና በቃ ትላንት የቆየ ትላንት ያስለቀሰ ትላንት ግራ ያጋባ አሁን ግን ትእዛዝ ወጥቶበታል ምን ትእዛዝ ከዛ የመጣ ጌታ ነክ ነው ስጋ እና ቁራ ለማ ለኤልያስ ለራስ የሚለው ማለት ነው ከዛ ጧት ይመጣና ጧትና ማታ ነው ያለው ይመጣና እኔ ጌታ በምን ቋንቋ እንዳወሩና ይመጣ ክንፉን ያራግፍ አፉ ይዟላ ወይ እንደዚህ አሚ አሮን ብቻ ነው አሁን አንዳንዶቻችሁ ይው አጎትሽ ልኮ ይው ልቆየች ዛ ልኮ አይ መርምረሽ የማደርሽ ግን የሚያስፈልግሽ መርምራ የማደርሰው ግን የሚያስፈልግ ስትጠየቅ መንገር የማትችለው ጌታ ቆዶ ብለው የምታወራው አንድ ታምራ ታዞልሃል ማን ነው ይሄን ያደረገው እንጃ እኔም አላወቅኩትም ግን እጄ ገብቷል በምን ይዞለት እንደመጣ መቼም ይሄ መብረሪያው ነው ክንፉ በምኑ ይዞ እንደመጣ ነው ነክሶ ይዞለት መጥቶ ይሁን አላውቅም ግን አዞለታል ማንን ቁራን ጠዋትና ማታ ሳይጎልበት መልእክት አለኝ ዛሬ ትላንት ተጓደለብሽ ትላንት ተጓደለብህ ላይቀጥል ዛሬ ትእዛዝ ወጥቶልሃል ቀኝ ከፍ አድርግና ታዞልኛል በለኝ በጌታ በረከት ምን ሆኖልሃል ሰላም ምን ሆኖልሃል ፈውስ ምን ሆኖልሃል የበር መከፈት ምን ሆኖልሃል ይሁንልህ በያል ከዛ ልክ ያ ፕሮግራሙ ሲያልቅ በልታ ከልጇ ጋር ልትሞት ወዳለችዋም ሴት ምን አለው አዝዤሃለሁ ሂድ እዛ አዝዤል አዘጋጅቼልሃለሁ በልታ እኮ እንጨት ለለቀማ ወጣ እፉኝና እፉኝ ድንንሽ ነገር እሷን ጋግራ በልታ ለመሞት መልክት አለኝ ዛሬ ያው በልታ አትሞትም አሜን እሷ ጋር ምንም እግዚአብሔር አንተ እግዚአብሔር ምን አይነት ቁራውን አስቡ ሴትዮዋ ደግሞ በልታ ምንም የሌላት ምድር ሰማይ ጸጥ ብሏል ማናማ ተስማምተው ኤልያስና እግዚአብሔር ተስማማ አንተ ከእግዚአብሔር ጋር ከተስማማክ አንቺ ከእግዚአብሔር ጋር ከተስማማሽ ያልከውን አደርጋለሁ ብለሽ ከወሰሽ የማይከፈት ነገር አይኖርም
ሃሌሉያ ዘድሮ እንዲ ነው የሚሆንላችሁ ሟርተኞች መርምረው የማይደርሱት ክፉዎች መርምረው የማይደርሱት የእግዚአብሔር ጉብኝት ወደጓዳችሁ ገባ እግዚአብሔር በሚያመጣል ነገር አቅላዩ ይመታል እግዚአብሔር በሚያመጣል ነገር ክፉዎች ይዋረዳል አንዳንዶቻችሁ ፍያት ላይ ከዚህ በኋላ የሚመጣው ነገር ማንንም ሰው ተመራምሮ የማይደርሰው ነገር ዘንድሮኮ ተመራማሪ በስቶ ልብስ ስትቀይር ሚመራመር መኪና ስትገዛ ሚመራመር የተንሻፈፈ ጫማ ስታርግ ማንንም ዞር ብሎ ማያይክ በልዩነት ወጥቶልሃል ከዚህ በኋላ ከዚህ ወር በኋላ ይሄ ወር መጨረሻ ነው ነገ ከነገ በስቲያ በልዩነት እንቀሳቀሳ ተመርምሮ በማይደርስ ክብር ተሞላል ጉብኝት ሞላል እግዚአብሔር ትእዛዝ አውጥቶልሃል የማይሻር ትእዛዝ የማይቀየር ትእዛዝ ኬላ ሊያስቆም የማይችለው ትእዛዝ ወጥቶልሃል ዛሬ እግዚአብሔር ትእዛዝ ካወጣ ሺ ሟርተኛ ቢሟርት ሺ ደጋሚ ቢደግም እናንተ ቤት ውስጥ ሐሳቡ አይከለከልም ሌላ ማዘዝኩል ውረድ ወደታች አለው እግዚአብሔር ምን አይነት ጀግና ብላክ ነው ወጌታ ሄዳለው ከዛስ ተገናኙ መንገድ ላይ ለእንጨት ለቀማ ይወጣች ሰማይ ደሞ አዝሽ ያለው ትበላለ ያለው ማ ኤልያስ ከዛ አወራችለት ጎቻምጪ አላት በሕያው ነፍሴ ምላ ይሄ አሁን እየወጣውበት አወጣጤ እግዚአብሔር እንደዚህ ያለኝ ነው የወጣበት ዛሬ የመጣበት አመጣጥ ተቀይሮልሃል ዛሬ አርብ ሲቤት ስትመጣ ይዘ የመጣው ነገር ተመልሶ ወደ ቤት ላይ ገባ አብሮክ ላይ አድር ላይ አስለቅስ እግዚአብሔር ቀይሮታል አወጣጥ እንዳገባብ አይሆነ ወታርክሰ ከሆነ ስገባ ተዘምራለህ አሜን ላለ ተፈጸመ ስትወጣ የሞት አጀንዳ ይዘን ያወጣችሁ ስትመለስ ግን የመኖር አጀንዳ ትኖር ያለሽ አላት የእግዚአብሔር ሰው አምጪ አላት ምን በይ አምጪ ከፍኝቷ ከእንትና ሌላ የለም እሷም ደሞ ቀጠሮ አስይዘናታል ከዛ በኋላ ምን በላው ስለሌለ ልንሞት ስለሆነ የመጨረሻው አይደለም አለ እኔ ሂር ተብዬ ነው የመጣሁት አንዳንዶቻችሁ ቤት ላይ አሁን ምታት እስከሚመስላል አንዳንዷ መገረም ከመንገድ ይጀምራል ታዞልሻል ረሃብ ወደ ቤትሽ አይገባም ታዞልሻል ጉስቁልና ከዘርሽ ተመቷል ታዞልሃል ላይዘጋ በሩ ተበርክቶልሃል አማን ነው ወይ ሄሮነ መበለቲቷ ሲሄድ ለሞት የወጣችው አሴ አይገናኝም አጀንዳውራ ለሞት የወጣች ሊበላ ይመጣ ምን አይነት እግዚአብሔር ነው በጌታ የመጨረሻ አጀንዳ ይዛ የወጣች አጀንዳን የሚያስቀጥል የገባበት ዛሬ ይዘው የመጣው የመጨረሻ ያልከው ያ ጉዳይ እግዚአብሔር ጣልቃ ገብቶበት ይችና ሰዓት ቀምሺ አላት ይዘሽ ነይ አላት እንዳለችው ልጇን እሱ ጋር ጥላ ይሁን አላውቅ መጻፍ ዝም ብለዋል ሄዳ ጋግራ ይዛ መጣች በላ ሰውየው አንዳንድ አገልጋዮች ቤታቸው ሲመጡ አብሏቸው ጌታ አገልጋይ ነብይም ይሁን ማንም አምጪ ነይ አላት ኤልያስ አምጪው ሂድ ተብዬ ነው የመጣሁት ሂድ ብሎትስ ቢሆን እናንተ ቤት እግዚአብሔር ሂድ ብሎትስ ቢሆንስ ለሞት ነው የወጣችሁ የመጨረሻ ጋግራ አልቆ ጨርሳ ልጇና እሷ ምን ሊሆኑ ሊሞቱ ነው ለእንጨት ለቀማ ነው የወጡት የመጨረሻ ይዘው ለወጡት ነገር የሚቀይር ነብይ ገባ ቤታቸው ምን ይዞ ትእዛዝ ተቀብሎ አሁን አንዳንድ ሰዎች ቤት ውስጥ የማገለግለው ጌታ ኢየሱስ መስከረ ስር ነቀል ለውጥ የሚያደርግ የእግዚአብሔር እጅ ገባ ቀኝ ገፋር ገና እጁ ገባ በለኛ የተሰካውን ይክፈታል አምጪ ነው ያለው አምጪ ይዘሽው ነይ እሱን እበላዋለሁ አምጥታ ለልጇ እንኳን ሳትል ሰጠችው ነው የሚያምጻቅ ከዛ ከበላ በኋላ ያው እግዚአብሔርን አለ ታሪኮታን ያሳያ በአጋጣሚ አይደለም አንቺ ቤት የመጣውታለ መልክትሽን የመጣውታለ እግዚአብሔር በመድር ላይ ዝናብ እስኪሰጥ ድረስ የሌላው ቤት በፓቶነት በግራ መጋባት ሲጨነቃል ያንቺ ቤት ከሙላት አይኮልም አሜን የእግዚአብሔርም ሰው እንደተናገረው ዱቄቱ ከማዲጋው ምን አላለም አላለቀም እግዚአብሔር በመድር ላይ ዝናብ እስኪሰጥ ድረስ ይላል መልእክት አለኝ ዛሬ ጌታ ለሊት ተናግሮኛል ምን ትፈልጋለሽ ታዞልሻል እግዚአብሔርን እየጠበቅ ያለህበት የቱ ነው ወንድሜ የቱ ነው እቴ ጌታ ተናግሮኛል ዛሬ ትእዛዝ ወጥቶበታል ቀኛችሁ ከፈርጉና ትእዛዝ ወጥቶልኛል በሉስ አልሰማዋችሁ አይታችሁት የማታውቁት አሜን የእውነት በጌታ ፊት ነው የቆምኩት ቀኗን ጽፋችሁ ያዙ ዛሬ ያዟት እለቷን ያዟት ጌታ ለሊት ተናግሮኛል የመጨረሻ ይሆንላችኋል ሄርኩ አጣው ሄርኩ ተከለከልኩ ሄርኩ ድካም ሆነ ግን
እስከ መቼ ያላችሁ ነገ ከነገ በስቲያ የናንተ ነገር የደበቀ እጅ ተመታ አንተ አሜን በለ በጌታ ተጠርተ ትረከበዋለ ተጠርተሽ ፈልገሽ ያጣሽውን ፈልገሽ ያጣሽውን ተፈልገሽ ተፈልከ ይሄ ይሆን ዘንድ እግዚአብሔር ተዛዝ አውጥቷል ይሄ ይሆን ዘንድ እግዚአብሔር ድምጽ ልኳል አረ ይከተላል የኔ ነገርማ ይከተላል አይ የኔ ጎዳ እንዲወጣ